በዚህ ቪዲዮ እጅግ በጣም ምርጥ የተባለ ጊግ ፋይበር ላይ እንዴት ክሬት እንደምታደርጉ አሳያችኋለሁ። ፋይበር ላይ ጊግ ክሬት ስታደርጉ ዝም ብላችሁ ክሬት ማድረግ የለባችሁ። ምክንያቱም ደግሞ ክላይንቶች የእናንተን ጊግ አይተው ነው የእናንተን ሰርቪስ ኦርደር የሚያደርጉት። ስለዚህ ጊግ ክሬት ስታደርጉ ክላይንቶችን ሊስብ የሚችል እጅግ በጣም ማራኪ ጊግ ክሬት ማድረግ መቻል አለባችሁ ማለት ነው። ከቅርብ ጊዜ ጀምሮ ወደ ኦንላይን ወርክ እየገቡ ያሉ ሰዎች ቁጥር እጅግ በጣም ጨምሯል፣ በተለይ ኢትዮጵያ ውስጥ። ይህ የሆነበት ምክንያት ከኦንላይን ስራ ቀላል የማይባል እጅግ በጣም ብዙ ገንዘብ ስለሚገኝ ነው። ስለዚህ እናንተም የትኛውም ሀገር ሆናችሁ ኦንላይን ስራ እየሰራችሁ ህይወታችሁን ሊቀይር የሚችል ገንዘብ ማግኘት የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። እንደገናም ደግሞ ስለ ኦንላይን ስራ የተለያዩ ነገሮችን ካፍላችኋለሁ። ስለዚህ ቪዲዮውን እስከ መጨረሻ ማየታችሁን እንዳዘነጉ። ቪዲዮውን ላይክ በማድረግ ብትጀምሩት ደግሞ በርታታኛል። አሁን ወደ ቪዲዮ እንገባለን። እሺ ቤተሰብ ተመልሼ መጥቻለሁ። እንግዲህ ወደ ዋናው ቪዲዮ ከመግባቴ በፊት ምናልባት ስለ ፋይበር ወይም ስለ ኦንላይን ወርክ ምንም ሂንት ኦር ደግሞ ኖሌጅ የሌላችሁ ሰዎች ሊኖሩ ስለሚችሉ ጥቂት ቤዚክ የሆኑ ነገሮችን ልንገራችሁ። እንደሚታወቀው በአለማችን ላይ የተለያዩ ኦንላይን መስሪያ ፕላትፎርሞች አሉ። ከነዛም ውስጥ ደግሞ ፋይበር እና አፕወርክ ዋነኞቹ ናቸው። ከቅርብ ጊዜ አንስቶ ኢትዮጵያ ውስጥም ወደ ዲጂታል ማርኬቱ የሚገቡ ሰዎች ቁጥር በጣም ጨምሯል። ይሄ እሰይ የሚያሰኝና እጅግ በጣም ደስ የሚል ነገር ነው። ስለዚህ እናንተም እስከዛሬ ካልጀመራችሁ ዛሬ ጀምራችሁ በአጭር ጊዜ ውስጥ አሪፍ የሚባል ገቢ ማግኘት ትችላላችሁ ማለት ነው። እንግዲህ ፋይበር እና አፕወርክ ሁለቱም ኦንላይን መስሪያ ፕላትፎርሞች ሲሆኑ ልዩነታቸው ወደ አፕወርክ ስንመጣ አፕወርክ አካውንታችንን ክሬት ካደረግን በኋላ ኮኔክት የሚባል ነገር አለ። ልክ አካውንት ስንከፍት 50 ፍሪ ኮኔክት ይሰጠናል፣ ወይም ደግሞ በየወሩ ፍሪ 10 ይሰጠናል። እንደገናም ደግሞ የፈለግነውን ያህል ደግሞ በራሳችን ገንዘብ ገዝተን ማግኘት እንችላለን ኮኔክትን ማለት ነው። እና አፕወርክ ላይ ሁለት አይነት ሰዎች አሉ። አንደኞቹ ክላይንቶች ሲሆኑ ሁለተኞቹ ደግሞ ፍሪላንሰር ልክ እንደናንተ ስራ ለመስራት የገቡት ማለት ነው። ከዛን ክላይንቶች እዛ ላይ ጆብ ፖስት ያደርጋሉ። እናንተ ደግሞ የምትፈልጉትን ጆብ ፕሮፖዛል አዘጋጅታችሁ የምትፈልጉት ጆብ ላይ አፕላይ ታደርጋላችሁ። ምንም በመጠቀም ቅድም የገዛችሁትን ወይም ያገኛችሁትን ኮኔክት በመጠቀም ማለት ነው። ስለዚህ ኮኔክት የሚያልቅ ነገር ነው፣ ይገድባችኋል ማለት ነው እስካን ገዛችሁ ድረስ። ወደ ፋይበርስ በምንመጣበት ሰዓት ደግሞ ፍሪላንሰር እና ክላይንት አካውንት እንደዚሁ ክሬት ታረጋላችሁ። ክላይንቶችም የክላይንት አካውንት፣ ፍሪላንሰሮችም የፍሪላንሰር አካውንት ማለት ነው። ከዛ እናንተ ፍሪላንሰሮች ጊግ የሚባል ነገር አለ፣ ጊግ ክሬት ታረጋለ። የሰርቪሳችሁን ሳምፕል እዛ ጊግ ላይ ትሞላላችሁ፣ ታስቀምጣላችሁ ማለት ነው። ስለዚህ የእናንተ ሰርቪስ ከተመቻቸው ኦርደር ያዛችኋል፣ እዛ ጋር ኮሚኒኬት አድርጋችሁ ስራውን ትጀምራላችሁ ማለት ነው። እና ይህንን ይመስላል ሃይላይቱ የአፕወርክ እና የፋይበር ልዩነት። ስለዚህ እንደነገርኳችሁ ዛሬ ፋይበር ላይ አሪፍ የተባለ ክላይንቶችን ሊማርክ የሚችል ጊግ እንዴት ክሬት እንደምናደርግ በዚህ ቪዲዮ አሳያችኋለሁ። ፋይበር አካውንት የሌላችሁ አዲስ ጀማሪዎች ደግሞ ሙሉ ኮርስ እንድሰራላችሁ ስለ ፋይበር የምትፈልጉ ከሆነ ኮሜንት ላይ ፉል ኮርስ ብላችሁ ጻፉልኝ። ከዛ ሙሉ ስለ ፋይበር ከአካውንት አከፋፈት ጀምሮ የያዘ ቪዲዮ እሰራላችኋለሁ። ለዛሬ ግን ስለ ጊግ እናያለን ማለት ነው። እሺ እንጀምር ቤተሰብ። አሁን እዚህ ጋር እንደምትመለከቱት ፋይበር አካውንቴ ላይ ሎጊን ብዬ ገብቻለሁ። ስለዚህ አሁን ክሬት ጊግ ስለሆነ ማረገው እዚህ ጋር ማይ ቢዝነስ የሚሉ ጋር ትመጡና አሮዋን ክሊክ ስታረጓት እዚህ ጋር ጊግስ የሚል አለ። ሁለተኛ ላይ አንድ ጊዜ ክሊክ ታርጉታላችሁ። ከዛ እንደምትመለከቱት እዚህ ጋር የጊግ ሊስታችሁን ያመጣላችኋል። ከዚህ በፊት የከፈታችኋቸውን እኔ እዚህ ጋር 2 ጊጎች ክሬት ስላረኩኝ እነሱን አውጥቶልኛል። የእነሱን አናላይሲስ ዳታ ያሳያችኋል። እዚህ ጋር ደግሞ አዲስ ምከፍቱ ከሆነ ክሬት ኤኒ ጊግ ትሉታላችሁ ማለት ነው። በነገራችን ላይ ቅድምም እንደነገርኳችሁ እስከፈለጋችሁት አህል ድረስ ጊግ ክሬት ማድረግ ትችላላችሁ። እንግዲህ ጊጉን የምንሞላው እዚህ ጋር ነው ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ጋር 6 ስቴፖች አሉት እና እነዚህ 6 ስቴፖች አልፈን ነው ማለት ነው አንድ ጊግ ክሬት የምናደርገው ማለት ነው። ሁሉንም ነገሮች እንዴት እንደምንሞላ አሳያችኋለሁ፣ ተከታተሉ። እኔ እንግዲህ ታይም ሴቭ ለማድረግ ሴቭ አድርጌ ያስቀመጥኩት የምሞላቸውን ነገሮች እዚህ ጋር በዶክመንት ፎርም ሴቭ አድርጌ እንዳለ ሁሉን ነገር አስቀምጫለሁ። ይህንን ፋይል በነገራችን ላይ ቴሌግራም ቻናል አለ፣ እዛ ላይ አስቀምጥላችኋለሁ። እሱን ዲስክሪፕሽን ላይ ሊንኩን ታገኙታላችሁ፣ የቴሌግራም ቻናሉን። እዛ ላይ ገብታችሁ ይህንን ጽሁፍም ሞዲፋይ ምናምን ማድረግ የምትፈልጉ ከሆነ ከዛ ላይ መውሰድ ትችላላችሁ ማለት ነው። ነገር ግን ዛሬ ከዚህ ላይ የወሰድኩኝ እዚህ ጋር ቀደም ብዬ ስላስቀመጥኩኝ ለምሳሌ ታይትል የሚለውን እዚህ ጋር ወስድና እዚህ ጋር ፔስት አደርገዋለሁ ማለት ነው። እዚህ ጋር ጊግ ታይትሉን እንግዲህ አይ ዊል ክሬት ሃይ ኳሊቲ ኮርፖሬት ኤንድ ብራንድ ቪዲዮ ብያለሁ ማለት ነው። እኔ አሁን ዛሬ የምከፍተው ጊግ በቪዲዮ ኤዲቲንግ ነው ማለት ነው። ከዛ እዚህ ጋር ካታጎሪ የሚል አለ። ካታጎሪ እዚህ ጋር ትመርጡለታላችሁ ማለት ነው። እንግዲህ በቪዲዮ ኤዲቲንግ ስለሆነ እዚህ ጋር እኔ ቪዲዮ ኤንድ አኒሜሽን የሚለውን መርጥለታለሁ። እዚህ ጋር ሴሌክት ሰብ ካታጎሪ አለ። ሰብ ካታጎሪን ቪዲዮ ኤዲቲንግ መርጥለታለሁ ማለት ነው። ከዛ እዚህ ጋር ታይፕ ብሎ እዚህ ጋር ፕራይመሪ ታይፕ ኦፍ ቪዲዮ ኤዲቲንግ ምን አይነት ቪዲዮ ኤዲት የምታደርገው ብሎ ይጠይቀኛል። ዩቲዩብ ቪዲዮ የሚለውን መርጥለታለሁ። እናንተም እዚህ ውስጥ ኮንሰርን የሚያደርጋችሁ
የሚመቻችሁ ሌሎች ነገሮች ካሉ እንደዚህ ቲክቶክ ቪዲዮ ምናምን የሚሉ አሉ እነሱ መምረጥ ትችላላችሁ ማለት ነው። እዚህ ጋር ፖዚቲቭ ኪወርዶች አሉ። ፖዚቲቭ ኪወርድ ማለት እንደ ታግ ነገር ናቸው ማለት ነው። እዚህ ጋር የምታስገቧቸው ሰርቸብል የሆኑ ታጎችን 5 ታስገባላችሁ ማለት ነው። ለምሳሌ ቪዲዮ ኤዲቲንግ እና እዚህ ጋር እንደምታዩት 5 ኪወርዶችን እዚህ ጋር አስገብቻለሁ። ቪዲዮ ኤዲቲንግ፣ ግራፊክ ዲዛይን፣ ዩቲዩብ ቪዲዮ ኤዲተር፣ ዩቲዩብ ቪዲዮ እና ቫይራል ቪዲዮ እና ቪዲዮ ኤዲተር ብዬ አስገብቻለሁ ማለት ነው። ከዛን ዝቅ ትሉና ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። እንደምታዩት ወደ ፕራይሲንግ ሁለተኛው ስቴፕ ላይ ይዞ ይመጣል ማለት ነው። እዚህ ጋር ነው እንግዲህ ዋናውን ነገር የምንሞላው ማለት ነው። የኛን ፕራይሲንግ እና ሰርቪሳችንን እዚህ ጋር ነው የምንገልጸው ማለት ነው። እዚህ ጋር ቤዚክ፣ ስታንዳርድ እና ፕሪሚየም የሚል አለ። እነዚህን እያንዳንዳቸውን ነገር እንዴት እንደምትሞሉት ስትራቴጂያዊ በሆነ መልክ እኔ በራሴ የነደፍኩት አለ እሱን አሳያችኋለሁ። እናንተም ደግሞ ያንን ከተረዳችሁ በኋላ ሞዲፋይ አድርጋችሁ ወደ ራሳችሁ ሰርቪስ እና እናንተ በሚመቻችሁ ደግሞ ሁሉ ነገር እዚህ ጋር ስለምትሞሉ እናንተ በሚመቻችሁ መንገድ መውሰድ ትችላላችሁ። ነገር ግን እዚህ ጋር እንደ ኤግዛምፕል እኔ ራሴን አሳያችኋለሁ ማለት ነው። እሺ ቤተሰብ እንግዲህ እንደምታዩት እዚህ ጋር ፓኬጁን የምናስገባበት ቦታ ነው ብያችኋለሁ እና እዚህ ጋር ቤዚክ፣ ስታንዳርድ እና ፕሪሚየም አለ። እነሱንም እዚህ ጋር ማስገባት ትችላላችሁ ማለት ነው። እዚህ ጋር ኔም ኦፍ ዩር ፓኬጅ ላይ የሚለው ላይ ለምሳሌ ኮፒ እያደረጋችሁ ይሄንን ሌላም ነገር ማለት ትችላላችሁ። ነገር ግን እንደዚህ ብትሉትም አሪፍ ነው። ሶ አሁን እንደምታዩት ቤዚክ፣ ስታንዳርድ እና ፕሪሚየም ብየዋለሁ ማለት ነው። አሁን እዚህ ጋር ዲስክራይብ የምናደርግበት ነው። እዚህ ጋር ፓኬጁን እንግዲህ ቤዚክ ላይ፣ ስታንዳርድ ላይ እና ፕሪሚየም ላይ እዚህ ጋር ዲስክራይብ እያደረግን አጠር ያለች እናስገባለን። እኔ እዚህ ጋር ሴቭ አድርጌ ቀደም ብዬ ያስገባሁት አለ። እዚህ ጋር ኮፒ ፔስት አደርገዋለሁ ማለት ነው። አይ ዊል ኤዲት ዩር ቪዲዮ ኢን ኤኒ ስታይል ዩ ዋንት ኦር ሪኳየርመንት አፕ ቱ 30 ሰከንድ ቱ 2 ሚኒት ሎንግ ብየዋለሁ ማለት ነው። ቤዚክ ላይ ከ30 ሰከንድ እስከ 2 ደቂቃ ድረስ፣ ስታንዳርድ ላይ ደግሞ ትንሽ ደቂቃውን ጨመር አደርገዋለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ደግሞ ሁለተኛው ላይ ከ2 ደቂቃ እስከ 5 ደቂቃ ብየዋለሁ። ሶስተኛው ፕሪሚየም ላይ ደግሞ ከ5 ደቂቃ እስከ 10 ደቂቃ ነው ብየዋለሁ ማለት ነው። ከዛን እዚህ ጋር ዴሊቨሪ ዴት ነው ማለት ነው። ይህንን እናንተ እንደሚመቻችሁ አድርጋችሁ መሙላት ትችላላችሁ። እኔ ነገር ግን እዚህ ጋር የራሴን ስትራቴጂ አሳያችኋለሁ ማለት ነው። እዚህ ጋር ቤዚክ ላይ እንግዲህ እኔ ዴሊቨሪ ዴቱን 1 ዴይ እለዋለሁ። ከዛ እናንተ ማድረግ ያለባችሁ አሁን እዚህ ጋር ምንድነው ስታንዳርድ ፕሪሚየም እያለ ሲሄድ ዋጋችሁም እየጨመረ አገልግሎታችሁም ሰፋ እያለ እንደሚሄድ ማለት ነው እዚህ ጋር መግለጽ ያለባችሁ። እዚህ ጋር ሁለተኛው ደግሞ 2 days ብለው፣ ሶስተኛ ላይ ደግሞ ፕሪሚየሙን 3 days እለዋለሁ ማለት ነው። ዴሊቨሪ ታይም እንግዲህ በጣም ስሞል ባረጋችሁ ቁጥር ቶሎ ክላይንት የማግኘት ቻንሳችሁ ይሰፋል ማለት ነው። ስለዚህ ቤዚክ ላይ 1 day ያደርገዋለሁ፣ እዚህ ጋር 2 days 3 day ያደርገዋለሁ እስከ ፕሪሚየም ድረስ ማለት ነው። ከዛ ዝቅ ታረጉና እዚህ ጋር ደግሞ ረኒንግ ታይም አለ። ይሄንንም እንደ ደቂቃው ለምሳሌ ይሄንን 1 ደቂቃ ይሁን፣ ይሄኛውን 3 ሚኒት ብናደርገው በአቬሬጅ ነገር 7 ሚኒት እንደዚህ ታረጉታላችሁ። ከዛን እዚህ ጋር አንዳንድ ነገሮችን እናንተ እንደሚመቻችሁ ትመርጣላችሁ ማለት ነው። ከለር ግሬዲየንት፣ ሳውንድ ዲዛይን ኤንድ ሚክስ፣ ሞሽን ግራፊክስ ስንጨምረው እዚህኛው ጋር ደግሞ ተጨማሪ ነገር ታስገባላችሁ ማለት ነው። በዚሁ ላይ ስታንዳርድ ላይ ለምሳሌ ሰብታይትል ብንጨምርለት እዚህ ጋር ተምኔል የምትጨምሩ ከሆነ እናንተ ማለት ትችላላችሁ። እኔ እዚህኛም ላይ ፕሪሚየም ላይ ተምኔል እና ሶርስ ፋይል እንጨምራለሁ። እዚህ ጋር ሁሉንም አረጋቸዋለሁ ማለት ነው። እናንተም ይሄ ልክ እንደ ታክቲክ ቁጠሩት፣ የራሳችሁን ታክቲክ መንደፍ ትችላላችሁ ማለት ነው። ለምሳሌ ቤዚክ ላይ የማታረጉትን ነገር ስታንዳርድ ላይ ኤክስትራ ትጨምራላችሁ፣ ፕሪሚየም ላይ ደግሞ ኤክስትራ ትጨምራላችሁ ማለት ነው። አሁን ይሄ ፕሪሚየም ላይ ተምኔሉንም ሶርስ ፋይሉንም ከራሴ መስራት እችላለሁ ማለት ነው፣ እዚህ ጋር ከቪዲዮ ጋር አጠቃላይ ማለት ነው። እዚህ ጋር ደግሞ ሪቪዥን ክላይንቱ ስንት ጊዜ አስተያየት እንዲሰጣችሁ የሚመርጡለት ነው። ለምሳሌ ይሄንን 5 ጊዜ ልበለው ቤዚክ ላይ፣ እዚህ ጋር ደግሞ 9 ልበለው እና እዚህ ጋር ደግሞ አንሊሚትድ ልበለው ፕሪሚየም ላይ ማለት ነው። አንሊሚትድ ጊዜ በቃ ራሱ ሪኮመንድ እንዲያደርገኝ ማለት ነው። ከዛ እያስተካከልኩ እንድሰራ ነው በሰራሁት ስራ ላይ። ከዛ እዚህ ጋር ፕራይስ ቤዚክ ላይ እንግዲህ ይህንን አገልግሎት ነው የምንሰጠው ብያለሁ ከላይ ጀምሮ እንዳያችሁት። እኔ እንግዲህ ስሙል አማውንት ነው እዚህ ጋር ፕራይስ ማድረገው ቶሎ ክላይንት ለማግኘት ስለሆነ። ከዛ ሞር እየሰራችሁ ስትሄዱ ደግሞ ዋጋችሁን ፓኬጃችሁ ላይ እየጨመራችሁ ትሄዳላችሁ። እዚህ ጋር $10 ልበለው። ስታንዳርድ ላይ ደግሞ $50። ይሄ በጣም ዝቅተኛ ዋጋ ነው። በቪዲዮ ኤዲቲንግ ከዚህ በላይ ነው የሚጠይቁት። ይሄኛውን $20 አድርጌዋለሁ፣ 10፣ 15፣ 20 አድርጌዋለሁ ማለት ነው እስከ ፕሪሚየም ድረስ። ከዛ እዚህ ጋር አሁን ዝቅ ስታደርጉ ይሄ እዚህ ጋር ሸተር ስቶክ ሚዲያ ይባላል። እዚህ ጋርም የተለያዩ ላይሰንስ ያላቸው ሙዚቃ፣ ቪዲዮ እና ኢሜጆችን የምትጠቀሙ ከሆነ ተጨማሪ ክፍያ እንደምታስከፍሉ ነው። እሱንም መሙላት ትችላላችሁ። እንደዚህ አይነት አገልግሎት የምትሰጡ ከሆነ አድ ኤክስትራ ሰርቪስ ይላል እዚህ ጋር። እንግዲህ እዚህ ጋር አሁን ምንድነው የምናደርገው? እነዛን ቅድም ስታንዳርድ እና ፕሪሚየም ላይ የሞላሁትን ነገር አሁን ለምሳሌ ዴሊቨሪ ታይም እንደምታውቁት የሞላሁት እኔ ቤዚክ ላይ ለምሳሌ 1 day ነው ያልኩት።
እና ይሄ ከአንድ ቀን በታች መቼም የለም። ስለዚህ ምንም ኤክስትራ ነገር አያስፈልገኝም ማለት ነው። ሶ አሁን እዚህ ጋር ስታንዳርድ ላይ ደግሞ ዴሊቨሪ ታይም 2 ቀን ነበር የሞላሁት 2 ዴይስ ነበር። ሶ ወደ 1 ቀን ላምጣው። ወደ 1 ቀን አመጣና እዚህ ጋር ክፍያውን ደግሞ $5 ኤክስትራ ጠይቃለሁ ማለት ነው። ይሄንን ስታንዳርድ ፕሪሚየም ላይ ደግሞ ለምሳሌ ዴሊቨሪ ታይሙን ወደ 2 ዴይስ ቀይረውና አሁንም በድጋሚ እዚህ ጋር $5 ኤክስትራ ጠይቃለሁ ማለት ነው። ይሄ እንደዚህ ኤክስትራ ነገሮችን የምትጠይቁበት ቦታ ነው ማለት ነው። እዚህ ጋር ደግሞ ሰብታይትል ነው። ሰብታይትል ያለውና የሌለው ለምሳሌ እኔ ሰብታይትል ሞልቼበታለሁ። ነገር ግን እዚህ ጋር ማጥፋት እችላለሁ ሰብታይትሉ። እዚህ ጋር እንደምታዩት ሰብታይትሉን ማጥፋት እችላለሁ ወይም ደግሞ ፕሪሚየም ላይ ብቻ ሰብታይትል አደረግና ስታንዳርድ ላይ ደግሞ ሰብታይትል ለመጨመር $5 እጠይቃለሁ ማለት ነው። ይህንን ዋን ዴም አድርጋችሁ $10 ማለት ትችላላችሁ ወይም የራሳችሁን ፈጠራ ነው እንግዲህ። እና እዚህ ጋር የምትፈልጓቸው ሰብታይትል፣ ተምኔል፣ ሶርስ ፋይል፣ አዲሽን ሪቪው ምናምን የሚሉ አሉ። እነዚህን በሙሉ ክሊክ እያደረጋችሁ እንደዚህ ይከፈትላችኋል የምትሞሉበት ዳሽቦርድ ማለት ነው። ሁሉንም መሙላት ትችላላችሁ። ነገር ግን እኔ እዚህ ጋር አብዛኛውን እዚህ ጋር ስላስገባሁት እኔ እንደሚመቸኝ አድርጌ ዴሊቨሪ ብቻ ኤክስትራ ጠይቃለሁ ማለት ነው። ስለዚህ በዚህ መልኩ ከጨረሳችሁ በኋላ ሴቭ ኤንድ ኮንቲኒው ትሉታላችሁ ማለት ነው። አሁን ወደ ዲስክሪፕሽን ኤንድ ፋክ የምንሞላበት ቦታ ገብተናል ማለት ነው። እዚህ ጋር ዲስክሪፕሽን ቦክሳችን ተከፍቶልናል ማለት ነው። ከዛ እኔ አስቀድሜ ያዘጋጀሁት አለ እንደነገርኳችሁ ይህንን ዲስክሪፕሽን ቦታ ላይ የማስገባው ነው ማለት ነው። ይህንን ኮፒ አድርጌ ወስዳለሁ። ቴሌግራም ላይ ይህንን ፋይል አስቀምጥላችኋለሁ ብዬላችኋለሁ። ይህንንም ማስገባት ትችላላችሁ ወደ ራሳችሁ። ከዚህ እያያችሁ ኤዲት የራሳችሁን ማድረግ ትችላላችሁ። እችን እዚህ ጋር ቡሌት ላስገባባት። እንደምታዩት በዚህ መልኩ ዲስክሪፕሽን አስገብቻለሁ ማለት ነው። እዚህ ጋር ዲስክሪፕሽን ላይ አንድ ማወቅ ያለባችሁ ነገር አንድን ቃል በተደጋጋሚ ብዙ ቦታ 4-5 ቦታ የምትደጋግሙ ከሆነ ይሄን ፓርት አያሳልፋችሁም። ስለዚህ ዲስክሪፕሽናችሁ ላይ አንድ ቃል በጣም ብዙ ጊዜ በተደጋጋሚ እንዳልተደገመ እርግጠኛ መሆን አለባችሁ። ወይም ደግሞ ልክ ኢረር ሲላችሁ እንደገና እያጠፋችሁ ማስተካከልም ትችላላችሁ ማለት ነው። ወደታች ከዛ ዝቅ ታደርጉታላችሁ። ከዛ እዚህ ጋር ፍሪኩዌንትሊ አስክድ ኩዌስችን አሉ። እዚህ ጋር በተደጋጋሚ ብዙ ጊዜ ክላይንቶች የሚጠይቋቸው ጥያቄዎች ነው የምታስገቡበት ቦታ ነው። እዚህ ጋር አድ ፋክ የሚለውን አንድ ጊዜ ትነጉታላችሁ ወይም እዚህ ጋር ማለላችሁ። እዚህ ጋር እንደምታዩት ኩዌሽን ኤንድ አንሰር ታስገባላችሁ ማለት ነው። ፍሪኩዌንትሊ አስክድ ኩዌሽኖች ናቸው እና ዋት ካይንድ ኦፍ ቪዲዮ ካን ዩ ሜክ ይላል። አይ ካን ሜክ ኤኒ ቪዲዮ ጀስት ሴንድ ሚ ኤ ሜሴጅ በሚል መልስ ጥያቄና መልሱን አስገብቻለሁ ማለት ነው። ስለዚህ እንደዚህ ካስገባችሁ በኋላ እቺን አድ የምትለዋን ትነካላችሁ። ሌላም እንደዚህ አይነት ተመሳሳይ የምትጠይቁ ከሆነ አሁንም አድ እያላችሁ መጨመር ትችላላችሁ ማለት ነው። ከዛ ሴቭ ኤንድ ኮንቲኒው። ከዛ አሁን እዚህ ጋር ወደ አራተኛው ሪኳየርመንትስ ወደሚለው ስቴጅ ይዞን መጥቷል ማለት ነው። እዚህ ጋር እንግዲህ ብዙም የምትሙሉት ነገር የለም። ኩዌሽን ብቻ እዚህ ጋር ታስገባላችሁ ማለት ነው። የእናንተን ኩዌሽን ታስገባላችሁ። አድ ኒው ኩዌሽን የምትለዋን አንድ ጊዜ ክሊክ ታደርጋላችሁ። እናንተ ክላይንቱን መጠየቅ የምትፈልጉት ነገር ካለ ታስገባላችሁ ማለት ነው። አትሊስት ዋን ኩዌሽን ነው የሚለው። በተጨማሪም ብዙ ጥያቄዎችን መጠየቅ የምትፈልጉ ከሆነ መጠየቅ ትችላላችሁ። እኔ አሁን ምን ብዬ ጠይቅ ያለው ኤኒ ዩቲዩብ ቻናል ኔም ዜር ዩ ላይክ ዘ ቪዲዮስ ብዬ እዚህ ጋር ጠይቃለሁ ማለት ነው። ጀስት የክላይንቱን ትኩረት ለመሳብ ነው ማለት ነው። ከዛን እዚህ ጋር አድ የምትለዋን ታስገባላችሁ ማለት ነው። ከዛ ሴቭ ኤንድ ኮንቲኒው። ወደ አምስተኛው ጋለሪ ወደሚለው ስቴጅ ደርሰናል ማለት ነው። እዚህ ጋር ደግሞ የሰራችሁትን ስራ የምታስገቡበት ነው። እኔ አሁን በቪዲዮ ኤዲቲንግ ስለሆነ እዚህ ጋር ቪዲዮ አስገባለሁ ማለት ነው። ኢሜጆችም ደግሞ እዚህ ጋር እናንተ የቪዲዮ ኤዲቲንጋችሁን ስኪል የሚያሳዩ ኢሜጆችም ካሉ ወይም ደግሞ እንደ ከቨር ቪዲዮ ላይ የምታደርጉትም ነገር ሊሆን ይችላል። ዶክመንትም ካላችሁ ደግሞ ስለ ስራችሁ በቃ የሚያሳይ በዶክመንት ፎርምም የሆነ ነገር ካላችሁ ማሳየት እዚህ ጋር ትችላላችሁ። ልክ እንደ ፖርትፎሊዮ ነው ማለት ነው። አፕወርክ ላይ ፖርትፎሊዮ እንደምንለው ብሮዝ ብዬ ነካለው ቪዲዮን ለማስገባት ማለት ነው። እዚህ ጋር እንደምትመለከቱት ቪዲዮ ካን ኢንክሪዝ ዩር ኢንጌጅመንት ባይ 40% ይላል። አትራክሽናችሁን ይጨምራል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ቪዲዮ እንግዲህ ሎድ እያደረገ ነው። እዚህ ጋር አፕሎድ እየሆነ ነው ማለት ነው። እዚህ ጋር ከታች እስከዛ ድረስ ኢሜጆችን እናስገባ። እዚህ ጋር ያዘጋጀው ተምኔል አለ። ተምኔሉን አስገባለሁ። እንግዲህ ቤተሰቦች እንደምታዩት እዚህ ጋር ኮምፕሊት ብሎኛል፣ አፕሎድ ሆኖ ጨርሷል ማለት ነው። ስለዚህ ክላይንቶች ሰርቪሴን እዚህ ጋር ማየት ይችላሉ ማለት ነው። እንግዲህ የምሰራቸውን ቪዲዮዎች እዚህ ጋር ስላካተትኩበት ማለት ነው ቪዲዮ ላይ እና እዚህ ጋር እንደ ከቨር ደግሞ የሰራሁት ተምኔል አለ። እዚህ ጋር 2 አድርግ ያለው 3 ድረስ እናንተ ማድረግ ትችላላችሁ ማለት ነው። ይሄ በቪዲዮ ኤዲቲንግ ስለሆነ ይሄ ብዙ ማያስጨንቀኝም። ዋናው እዚህ ጋር ያስገባሁት ቪዲዮ ነው ማለት ነው። ይሄ ከቨር እንዲሆነው ነው ማለት ነው። ወይም ደግሞ የእናንተ ስኪል ሌላ ነገሮችም ስለሆነ ከግራፊክስ ውጭ የሆኑ ነገሮች እንግዲህ ሞር እናንተ ስኪላችሁን ያሳየላችሁ በሚችለው ፎርም ማስገባት ትችላላችሁ ማለት ነው። አሁን እዚህ ጋር እኔ ቪዲዮ ኤዲቲንግ ስለሆነ ዋናው ቪዲዮ ኤዲቲንጉን እዚህ ጋር ማስገባቴ ነው። እነዚህ ተምኔል ምናምን ከሆነ ደግሞ የምታስገቡት ኢሜጅ ላይ ነው። እንደገና ሌሎች ሲቪዎች መጻፍ ምናምን ራይቲንግ ምናምን ከሆነ ደግሞ እዚህ ጋር በዶክመንት ፎርም ነው ብዙ ጊዜ የሚሆነው ማለት ነው። በዚህ መልኩ ካስገባችሁ በኋላ እቺን ራይት ክሊክ ታደርጉና እዚህ ጋር ሴሌክት አድርጋችሁ ቦክሷን ሴቭ ኤንድ ኮንቲኒው ትሉታላችሁ።
ከዛ እዚህ ጋር ወደ ስድስተኛውና ፐብሊሽ ወደምናደርግበት ወደ መጨረሻው ስቴጅ ይዞን ይገባል ማለት ነው። እዚህ ጋር እንደምታዩት ሁሉን ነገር ጨርሰናል። ዩአልሞዝ ይላል ፐብሊሽ ጊግ ይላል እና እዚህ ጋር ፐብሊሽ የምናደርግበት ሁሉን ነገር የምናጠናቀቅበት ቦታ ነው። አንድ ጊዜ ፐብሊሽ ጊግ የምትለዋን ክሊክ እናደርጋታለን። ዮር ጊግ ኢዝ ኦፕን ፎር ዮር ቢዝነስ ብሎኛል። እንግዲህ እንደምትመለከቱት አሁን ጊጋችን ለእይታ ኦፕን ሆኗል ማለት ነው። እንግዲህ ሰዎች የእኛን ጊግ አይተው እንግዲህ ኢንቦክስ ያደርጉናል ወይም ኦርደር ያደርጉናል ማለት ነው። ሜሴጅ ላይ ከእነሱ ጋር ኮሚኒኬት አድርገን ስራ ጀምራለን ማለት ነው። እና ጊጋችሁን ደግሞ ለማየት እላው ላይ የተሰሩ ያሉትን አክቲቪቲዎች እዚህ ጋር ማይ ቢዝነስ ገብታችሁ ጊግስ የሚለውን ስነኩት አክቲቭ ይላል። እዚህ ጋር እንደምትመለከቱት አክቲቭ 3 ጊግ ይላል። እኔ 3 ጊግ ስላለኝ ከዚህ በፊት የከፈትኳቸው 2 ነበሩ። እዚህ ጋር ሶስተኛው መጥቷል። እንግዲህ እዚህ ጋር ኢምፕሬሽን የሚለውን ያሳያቸዋል በየቀኑ እያዩት ያሉትን ሰዎች። እንደገና ደግሞ እዚህ ጋር ክሊክ ደግሞ ስንት ሰዎች ክሊክ እንዳደረጉና ኦርደር ደግሞ እዚህ ጋር ያሳያቸዋል ማለት ነው። እና ቤተሰብ በዚህ መንገድ ክላይንቶች ሊያልፉት የማይችሉት ጊግ ክሬት እያደረጋችሁ የተለያዩ ኦርደሮችን እየተቀበላችሁ ስራ መስራት ትችላላችሁ። አሪፍ ገንዘብ ታገኙበታላችሁ። እንግዲህ ፋይበርን ዛሬ የማታውቁት ደግሞ ካላችሁ አካውንት እንዴት እንደሚከፈት ኮሜንት ላይ ፉል ኮርስ በሉና ጻፉልኝ፣ እሰራላችኋለሁ ብያለሁ። ጥያቄና ኮሜንት ካላችሁ ደግሞ አስቀምጡልኝ፣ መልሳለሁ። እኔ የሰራሁበትን የተጠቀምኩበትን ዶክመንት ደግሞ ቀጥታ ማግኘት ከፈለጋችሁ ቴሌግራም ላይ እጭንላችሁ ብያለሁ እንደነገርኳችሁ እና ቴሌግራም ላይ ታገኙታላችሁ። በተረፈ ሌላ ቪዲዮ በሌላ ቀን ይዤላችሁ እመጣለሁ። እስከዛው ቪዲዮ ከተመቻችሁ ላይክ አድርጉ። ኦንላይን መስራት የምትፈልጉ ከሆነ ይህን ቻናል ሰብስክራይብ ማድረግ አለባችሁ ማለት ነው። በሌላ ጊዜ እስከምንገናኝ መልካም ጊዜ። ባይ ባይ።